ቀደም ሲል እንደገለጽኩላችሁ ወቅቶች በተለያየ ጊዜ የራሳቸውን ጀግና ይፈጥራሉ። ጀግንነት በአፍ ወይም በተረክ የሚመጣ ሳይሆን ጀግንነት በተግባር የሚሰራ ነው። ተግባራዊ ጀግኖች በጣም ውስን ናቸው። ተግባራዊ ጀግኖች ደግሞ ብዙ ጊዜ አይወራላቸውም፣ አይዘከርላቸውም። እኛም ጀግኖቻችን ልናወድስ ይገባል። አንድ እህታችን ውጭ ሀገር ነው የምትገኘው። ይህንን የጀግንነት ታሪክ በተለያዩ ሚዲያዎች በሶሻል ሚዲያ ጭምራ ስትከታተል ቆየች። በኋላ ላይ ግን በቃ ማድረግ የቻለችው እዚህ መጥቶ መዋጋት አልነበረም። ያለችው ውጭ ሀገር ነው ያለችው። ነገር ግን ደህንነታችንን ለማስጠበቅ፣ የወገኖቻችንን ደህንነት ለማስጠበቅ፣ ደማቸውን ለማፍሰስ ዝግጁ የሆኑ ህይወታቸውን ለመገበር ዝግጁ የሆኑ ሰዎችን በማየቴ እኔ ተደስቻለሁ። በእኔ ዘመን እንዲህ አይነት ጀግና በማየቴ ኮርቻለሁ። እኔ አቅም የለኝም፣ ግን አቅሜ በፈቀደው ለራሳቸው አደራ፣ ለሌላ ሰው አይደለም፣ ለራሳቸው በእጃቸው ይህችን ብር ስጥልኝ ብላ ወደ 16800 ብር ሰጥታኛለች። ይኸው እኔም ባለፈው ሳምንት መጣሁ፣ አላገኘኋቸውም። ዛሬ ግን አጋጣሚ ሆኖ አገኘኋቸው። በጣም ደስ ብሎኛል፣ ስላገኘኋቸው በጣም ደስ ብሎኛል። ይህንን ያደረገችው አንድ እህት ናት። እንግዲህ ለፈለጉት ነገር ያውሉት። እኔ ህይወታችንን እየጠበቁልን ይችን ነገር ልሰስት አልችልም። ያለችኝ ይቺ ስለሆነች እንጂ ጨምሬ በሰጣቸው ደስ ባለኝ ነበር ብላለች። እባክዎን ይችን ነገር ይቀበሉኝ። እሺ፣ አጠር ያለ ቆይታ ከእሳቸው ጋር አደርጋለሁ። ሰላም አለይኩም። አብሽሩ። እስቲ እንዲሁ ያለውን ሁኔታ ያጫውቱን። አሁን ያላችሁበት ሁኔታ ምን ይመስላል? እሺ፣ እንግዲህ አሁን ያለንበት ሁኔታ እንግዲህ ደህና ነው፣ እንደ በፊቱ አይደለም። እየቀለለ ነው ያለው፣ እንግዲህ ችግሩም እየቀለለ ነው። በማል ላይ በወንድም ላይ እንደዚች ያለች ልጅና እንደዚች ያለች ለወገኗ ተቆርቋሪ፣ ለወገኗ በጣም የሚቆጫት ለወገን የምትጓጓ ልጅ እንደሷ መሰሎች ባሉ አልሐምዱሊላ አገራችን ደህና ችግሩ ሊፈታ ችሏል። አሁንም እነዚህን ለወገን ተቆርቋሪዎች ልጆቻችንንና ወንድሞቻችንን ሆነ እህቶቻችንን አሁንም አላህ ያቆይልን። በገንዘባቸውም ለሚረዱን ገንዘባቸውን አላህ ይጨምራቸው እና አሁን እየቀለለ ነው ያለው። በእርዳታውን በኩል ድጋፉም እየበረታ ያለው ያልሰማው እየሰማ እየመጣ እየተነባበረ ነው ያለው። እንግዲህ ጥላትም ትንሽ እንደ ድሮ አይደለም፣ ኃይሉ እየቀነሰ ነው። ያው ለአሁኑ እንግዲህ ዝግጅት ላይ ነው እኛም ያለ ነው። እነሱን ያው መቼም ወደ መጨረሻ ላይ ግባቸውን እንደምናስመታቸው እኛም ተስፋ አለን። ያው አዝመራውም ትንሽ አሁን ወደ መፍሰሱም ወደ ምኑም አለ። ለዚህም ጉጉት ስንል አዝመራው አሁን ካልተሰበሰበ እንደ ጤፍ እና ሌላ የመሳሰሉ ሰብሌዎች አሉ። እነዛንም ለማስለቀቅ ስንል አሁን እንግዲህ ግድ መግባታችን አይቀርም። በሁለት ሶስት ቀን ላይ እንግዲህ ግብ ማስመታታችን አይቀርም የሚል ተስፋ አለን እና ኢንሻአላህ ወንድሞቻችን ልጆቻችን ይኑሩልን። በውጭም በግቢም ያሉ በእነሱ ኃይል በዱአ አድራጊውም በዱአ አውቀልጠም በገንዘብም በገንዘቡ ኃይል እየበላን እየጠጣን እየለበስን እሾህ እንዳያወጋን ጫማ ሳይቀር እየተረዳን ነው እና ያለ ነው። እኛ የጥይቱ እሾህ እኛ ምንም ምናችንም አይደለም። አላህ ጋራ በአላህ ተወከልቱ። እኛ አገራችን ሰላም እናረጋል የሚል ነው ተስፋችን። ኢንሻአላህ ማህበረሰቡ እንግዲህ እዚህ እርዳታ እየተረዳ ነው፣ በበቂ ሁኔታ እያገኘ ነው ወይስ ምን ማድረግ አለበት? ይህንን ፕሮግራም እየተከታተለ ያለው እዚህ በጣም ብዙ ሰዎች እያየሁ ነው። በበቂ ሁኔታ እየደረሳቸው ነው ወይስ ይቀረዋል? እንግዲህ ብቃቱ ይቀረዋል። እንግዲህ አላህም እኩል አድርጓል ሰጠ። እውነት ነው። አዎ። እና ደግሞ ገና ለአሁኑ ያልሰማው እየሰማ የሚመጣበት ሁኔታ ነው ያለው። የመጣው አጥጋቢ አይደለም። ያው ለነገሩ ግን ሀራ ብሏል፣ ሀሞት ብሏል፣ ሀሞት ብሏል። እና ሀመችም ትንሽ ነው እንጂ በቂነቱ በቂ አይሆን። ስለዚህ የሚያየው ሰው የሚችለውን ነገር ይደግፍ ነው። አዎ፣ የሚችለውን ነገር አሁንም ወደኋላ ባይል ጥሩ ነገር ነው። ጥጋቡ ገና ነው፣ መድረሱ ገና ነው፣ ያልደረሰው ብዙ ነው። አሁን ይሄ በቃ ቤቱ ተፈናቅሎ ነው ያለው። አሁን ይሄ አሁን በቤቱ ያለው እንግዲህ በቤቱ አለ ችግሩ ጋራ እንግዲህ ችግሩ ቢኖርም በቤቱ ያለ ሰው እንዲ ያለው ይቆጠራል። እነዛ አሁን ጁንታ ያለበት ቀበሌ ፈልሰው መጥተው አዝመራቸውን ጉድጓዳቸውን ያላቸውም ንብረታቸውን እዛ ጥለው መጥተው የሚለብሱት ጨርቅ አልያዙ። አሁን እዚህ ፀሐይ ላይ እና ጫካ ላይ ያሉት እንደዚሁ በጎ አድራጊው ይሄ ወንድሙ ሁላ እያመጣ የሚጣጠለባቸው ልብስና የሚያጎርሳቸው በቀር እንጂ ሌላ ነገር ይዘው አልመጡ። ለእነዚሁ ነው አሁን የሚመጣው የሚረጨው እንጂ እንኳን በበቂ ጭራሹንም ያልደረሰው አካል ገና መዓት ብዙ አለ ብዙ አለ።
መልካም እጅ ጋር ገን ነው የምናመሰግነው እንግዲህ የወታደር ግዜ በጣም ውስናትና ግዜያቸው ብዙ መሻማት የለብንም እንደተመለከታችሁት ግን ማንኛውንም አይነት እገዛ ከቁስ ጀምሮ ከልብስ ቀጥሎ እንደገና የሚበላ የሚጠጣውን መስጠት መለገስ የምትፈልጉ እንዲህ ቦታው ድረስ ሄደን ለሚገባው አካል በሚገባው ሰው አማካኝነት እንድናደርስልዎ ከፈለጉ ወደ ፍሉሃው ተውፊቅ መስጂድ በማንኛውም ሰዓት 24 ሰዓት እና ክፍት አድርገን እንጠብቃችኋለን ብታመጡልን ለሚገባው አካል አምጥተናደርሳለን እህታችን አላህ ኸይርጀዛሽን ይክፈልሽ ስላከበርሽልን እናከብርሻለን እንወድሻለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ወራህመቱላሂ ወአለይኩም ሰላም ወራህመቱላሂ ስምሽም ማልበል ሀሊማ ያሲን ከየት አካባቢ ነው የመጣሽው ከጊራና ከየት ከጊራና ከጊራና በምን ምክንያት ነው የመጣሽው ምን ተፈጠረ አካባቢያችሁ እዚህ እንዴት መጣሽ በጦርነት ምክንያት ነው የመጣሽው መቼ ነው የመጣሽው ትላንት ነው የመጣሁት ትላንትና እስኪ አካባቢው ላይ ምን ተፈጠረ ለስደት ወይም ወደዚህ መጣለ እንድትመጪ ያደረገሽ ነገር ምንድነው እስኪ ያለውን ነገር ትንሽ ዘርዘር አድርገሽ ንገሪኝ አረ እኔ ምን ነገር ይችላል አብሽር ያ ትምሽ ይላል አሁን ለራሴ የተሻለ ብታረገ ይሻላል አብሽር ያው ራሽ እኮ ነው ዙሮኛ የመጣ ነው ችግር ሆኖብን ነው በስደት ተሰደስን በቃ በጣም ተሰቃየን አቅማችን አልቻለም እንድንራብም ሆነ እንድንጣማ በቃ ከባድ እንግዲህ ዛሬ ያው ከአዲስ አበባ ድረስ መተን እናንተ እዚህ መሆናችሁን ሰምተን ያው መራባችሁን መጣባታችሁን መሰዳችሁን ሰምተን ነው የመጣ ነውና ነጃሺ በጎ አድራጎት ድርጅት በመላው ዓለም ከሚገኙ አጋሮቹ ጋር እንዲሁም ደግሞ በጊዜያዊነት ከተቋቋመው በኡስታዝ ኢንጂነር በድሩ ሁሴን አማካኝነት በሚመራው ግብራኤል ዛሬ መተናልና ዛሬ ላይ ያለውን ነገር ትላንትናና ዛሬ ያለውን ነገር እስኪ አመዛዝንሽ ትንሽ ነገር በይ ዛሬ የተሻለ ነገር አለ ዝሩ ሁሉም ነገር መጥቶልና ትላንት እንግዲያም ስለነበር እንደው ደክሞ ነበር በጣም በእግራችን የተጓዝነው ብቻ ትላንት እንደው ብዙ አልተመቸንም ነበር ዛሬ አልሐምዱሊላህ ደህና ነው አሁን እዚህ እንግዲህ በጊዜያዊነት ትላንትና በመጣታችሁ ምክንያት እስኪ ሰው በምን አይነት መልኩ ነው እናንተን መደገፍ ያለበት ምን አይነት ቁሳቁሶችን ምን ቢልክላችሁ ለእናንተ ይጠቅማችኋልና እስኪ ይሄኔ በዚህ መልኩ ድጋፍ እንድታረጉልን እንፈልጋለን የምትዩ መልእክት አስተላልፊልኝ እኛ አቃዎች ሜሉንም ልብሶችም ምንም ነገር አላዘን ባሩጃችን እና የመጣነው መስራ ራስ ተቸግረን ለህፃናቶቹ ዝም ብለን ያለነው ከዛ ምንም ነገር የለም የማብሰያ ቁሳቁሶች ያስፈልጋቸዋል እሺ ሌላስ ልብሶችንም አላዘንም በቃ ዝም ብለን ያለነው ምንም ነገር የለንም እንግዲህ ያው እዚህ አካባቢ ላይ ያው ትንሽ እህቶቻችን እናፋሮች ናቸውና ተወሰኑ ነገሮችን ለማድረግ እንቸገራለን ኢንሻአላህ ግን ያለው ነገር ትላንትና ነው ዘየመጣችሁ በትላንትና ወለት እንግዲህ ስትመጣ ምንም ነገር አልነበረም ዛሬ ደግሞ በእናንተ ደጋግጆች በአላህ Subhanahu Wa Ta'ala ፍቃድ እህትና ወንድሞቻችንን ቢያንስ ለዛሬ የሚያድሩበትን እህል ያገኙ ነው ተባብረን በተባብረና በተሻለከን የተራቡና የተጠሙ ወንድሞቻችንን የታረዙ ወገኖቻችንን እናልብስና ብላ የሚል መልእክት ለማስተላለፍ ወዳለሁ